አባ ከተማ ያግራችን ዋና ከተማ የአፍሪካ መዲና እንዲሁም ያለም አቀፍ ተቋማት መቀመጫ በመሆኗ ከፍተኛ የህዝብና የተሽከርካሪ እንቅስቃሴ ያለባት ከተማ ናት። በሀገራችን ተመዝግበው ከሚገኙ ተሽከርካሪዎች አብዛኞቹ በአዲስ አበባ ከተማ የሚገኙ ሲሆን ከተማዋ በአገሪቱ እምብርት ላይ ስለምትገኝ በአገሪቷ ክልሎች ተመዝግበው የሚገኙ ተሽከርካሪዎችም በበርካታ ምክንያቶች ወደ ከተማዋ ይገባሉ። ይህን ተከትሎም በመዲናዋ የመንገድ ላይ ትራፊክ አደጋ በሰው ህይወትና ንብረት ላይ በአስከፊ ሁኔታ ጉዳት እያደረሰ ይገኛል። ውድ የፕሮግራማችን ተከታታዮች በዛሬው ቆይታችን የመንገድ ላይ ትራፊክ አደጋ በክረምት ወቅት እያደረሰ ያለውን ጉዳትና ሊደረግ ስለሚገባው ጥንቃቄ በተመለከተ የተለያዩ አካላትን አነጋግረን አንድ ጠቃሚና መረጃ ሰጪ ዝግጅት ይዘንላችሁ ቀርበናል። አብሮነታችሁ አይለየን። የመንገድ ላይ ትራፊክ አደጋ በመላው ያገራችን እንዲሁም በመዲናችን አዲስ አበባ ከተማ በሰው ልጅ ህይወትና ንብረት ላይ የሚያስከትለው ጉዳት በጣም የከፋ መሆኑን ያነጋገርናቸው እግረኞችና አሽከርካሪዎች ይናገራሉ። ህዝባችንም ያልቀው ትራፊክ አደጋ ከተማ ላይ ተንሰራርፎ ምናየው በብዛት ምናየው ነገር ትራፊክ አደጋ በጣም ከባለዘር በሽታዎች HIV ከምንለው ከተለይ ካንሰር ከምንለው በሽታ በላይ የሆነብን ነው። ህዝባችን ያለቀ ምን ያለው መንገድ ይሄ ነው። ትራፊክ አደጋ እስካሁን ድረስ ብዙ ነገሮችን አይተናል እና ለሀገርም ለወገንም እንዲሁም ንብረትን የሚበታትንና እጅግ ወደር ያልተገኘለት ከበሽታዎቹም ከፍተኛ በሽታ የሚባለው ሁሉ ከዛ የበለጠ ችግር የሚያደርሰው በአሁን ሰዓት የትራፊክ አደጋ ነው። የእግረኞች የእግረኛ መንገድ አጠቃቀም ልምድ ያልዳበረ በመሆኑና በቸልተኝነት መንገዶችን ማቋረጥ ለመንገድ ላይ ትራፊክ አደጋ መከሰት አንዱ ምክንያት መሆኑን ያነጋገርናቸው ግለሰቦችና የልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ዲቪዥን የህዝብ ግንዛቤ ቲም ኃላፊ ምክትል ኢንስፔክተር ፍቃዱ ሰንበታ ይናገራሉ። መንገድ ሲሻገሩ የመንገድ አጠቃቀም ችግር አለ። በመጀመሪያ ደረጃ የመንገድ አጠቃቀም ችግር ነው በዋነኛነት። በክረምት ብቻ ሳይሆን በበጋም አለ፣ በክረምት ደግሞ ይብሳል። ምንድነው መንገድ አጠቃቀም? አንደኛ በመሻገሪያ አንሻገርም። ዜብራ ከሌለ በዜብራ ከሌለ ተግራና ቀኝ አይተን አንሻገርም። ተሽከርካሪ መቆም አለቆም አረጋግጦ አይሻገሩም። በሀሳብ ተውጦ የመሻገር ሁኔታ አለ። ስልክ እያወሩ የመሻገር ሁኔታ አለ። እየተቃቀፉ የመሻገር ሁኔታ አለ። መንገድ ሲሻገሩ ደግሞ ሰላምታ መለዋወጡሉ አለ። ይሄ የእግረኛ የመንገድ አጠቃቀም ችግር ለአደጋ የሚያገልጣቸው ዋነኛ ችግር ነው። እግረኞች ይሄ እጅግ በጣም በሚያሳዝን ሁኔታ ተሽከርካሪ እየመጣ እያየ ቢያንስ ሩጦ የመግባት ባህሪ፣ በዜብራ ያለመጠቀም፣ በተለያየ ቦታ ዜብራ የተሰመረና ለራሱ ለእግረኛ የተዘጋጀ ቦታ እያለ ከዜብራዎች የመጓዝ ተንደርድሮ የመግባት እንደዚህ አይነት ነገሮች አሉ። ከመኪና ይልቅ ሌላ እንስሳና ሌላ ነገር ቢመጣ እየፈሩ ግን ለመኪና ያለመፍራት። ያው እግረኞች ምንድነው አብዛኛው ጊዜ እኛ ወደዚህ አስፋልት ላይ ስለምንውል መኪኖችን በማስተባበር ስለምንውል እግረኞች፣ አንዳንድ እግረኞች ስርዓትን አክብረው በዜብራ የመሻገር ፍላጎት አላቸው። ሌላው ደግሞ ቾክ ያለው በዚህ በኩል ሻገር በዛ በኩል ግን የተዘጋ መንገዶችን በመዝለል የተከለከለ መንገዶችን እንትን በማለት አደጋ እግረኞችም አደጋ የሚፈጥሩበት ኮንዲሽን አለ። ክረምት ሲገባ ያው በዚህ በአንድ ሰዎች ተከለሉ ነው የሚሉት፣ ወይ ጃንጥላ ይዛሉ ወይ የሆነ ኮፍያ ምናምን ነገር ተከለሉ ነው። ዝናቡም አለ እና ትራንስፖርት ማን ነው መኪናውን የማየት ዞር ዞር ብሎ የማየት እንትን የላቸውም። ዘው ብሎ በሚገቡበት ሰዓት አደጋ ይፈጠራል። እንደገናም ደግሞ ተሽከርካሪውም መንገድ ስለሚዘጋጋ ያው ክረምት ሲሆን ዝናብ ሲዘንብ መንገድ ይዘጋጋል። መንገድ ስለሚዘጋጋ የአደጋ የመፈጠሩ ኮንዲሽን የበዛ ይሆናል።
ሁለተኛው የመንገድ ላይ ትራፊክ አደጋ መከሰት የአሽከርካሪዎች የብቃት ማነስ የአሽከርካሪነት ስነ ምግባር አለመላበስና የትራፊክ ደንብና መመሪያ መጣስ ለአደጋው ምክንያት መሆኑም ተገልጿል። አሽከርካሪ ላይ የማየው ክፍተት ምንድነው? አንዳንድ የኮንፊደንስ የሚኖር ሙሉ ለሙሉ መጀመሪያ እኛ ድሮ እንግዲህ ልጅ በነበርንበት ጊዜ የምናየው አንዳንድ ጊዜ ከፍተው ሞተሮችን ቼክ በማድረግ ራዲያተር ውሃ አለ ወይ የለውም ወይ ቼክ በማድረግ ፍሬን ይዛሉ አይዝም ወይ እንዲሁም ዘይቱን ለክተው አይተው ቼክ አድርገው ነበር የሚወጡት። አሁን ግን ቁልፍ ከተነሳ ማንኛውም ሞተር ከተነሳ በኋላ የመሄድ ባህሪ ነው። ሁለተኛ ኮንፊደንስ የሚኖራቸው ምንድን ነው? ቀበቶ ሴፍቲ ነው። ያንን ካደረግ ምናልባት እንኳን የሆነ ነገር ሀፕን በሚሆንበት ሰዓት አንተን ደግፎ የማያዝ ባህሪ አለ እና ብዙ ጊዜ ትራፊክ ላይ የማየው ነገር ምንድን ነው? በአሁን ሰዓት ቀበቶ አያስሩም። ቀበቶን እንደዚሁ ትተውት ነው የሚሄዱ። አሽከርካሪ ላይ የመጀመሪያው ነገር ትግስት ማጣት ነው። አንድ አሽከርካሪ ዜብራ ላይ ቆሞ እግረኛን ቢያሻግር አንድ ደቂቃ አይፈጅም፣ 30 ሰከንድ ወይ 40 ሰከንድ ሊሆን ይችላል። ያቺ ሰከንድ አለማሳለፍ ትልቅ አደጋዎች ይደርሳሉ። ማሪ ህዝቡንም ገሎ የሱን ህይወት ይበላሻል። ከሱ ጀርባ ያለው ማህበረሰብ አብሮ ነው የሚገለው። እኛ ሀገር ላይ ምናልባት እዚህ አዲስ አበባ ከተማ ላይ በተለይ ብዙዎቹ አሽከርካሪዎች የራሳቸውን ቴክኒክ የማሟሉ አሉ። የዝናብ መጥረጊያ ያልተሟላ አለ፣ ጎማ ሊሾ አለ፣ ሌሎች ስቶፕ መብራቶች ያልተሟሉ አሉ። እነዚህ ሁሉ ለአደጋ የሚያጋልጡ ናቸው። በተለይ ደግሞ በዚህ በክረምት ወቅት ከፍተኛውን ለአደጋ የሚያጋልጡ እነዚህ ነገሮች ናቸው። ጎማ ጥርስ የሌለው ጎማ በክረምት አይቆነጠጥም፣ ዝናብ አለ። ዝናብ መጥረጊያ ደግሞ መስታወቱ በጉም በዝናብ ሊሸፈን ይችላል፣ መጠረግ አለበት። ይሄ ካልተሰራ ካልተጠረገ ለአደጋ ያጋልጣል፣ እይታን ይከለክላል። ይሄ አደጋ የሚያጋልጥ ዋነኛ የክረምት አደጋን አጋላጭ የሆኑ ነገሮች እነዚህ ነገሮች ናቸው። ስለዚህ አሽከርካሪዎች እነዚህ ነገሮች የማስተካከል ግዴታ ነው ያለባቸው። አብዛኛው አሽከርካሪ ይህንን ካላሟላ ለአደጋ እንደሚጋለጥ ራሱ አውቆ ተሽከርካሪውን ፈትሾ ሲንቀሳቀስ ጠዋት ሲነሳ ምን ጉለት አለ የሚለውን ነገር የመፈተሽ ሁኔታ ልምድ ቢሆንበት የፍጥነት እንደ በጋ እንደ በፀሐይ ጊዜ ፍጥነት እየሮጡ በዚህ በዝናብ ደግሞ መሬቱ ውሃ ሆኖ የመቆንጠጥ ኃይሉ ደግሞ ይቀንሳል። ስለዚህ መቆንጠጥ አይችልም። አንዳንዶቹ የሚንሸራተት ባህሪ ያላቸው በተለይ ዝናብ ወዲያውኑ እንደዘነበ አፈርና ውሃ በተቀላቀለበት ቦታ ላይ አስፋልት ላይ መንሸራተቶች አሉ። ሌላኛው የመንገድ ላይ ትራፊክ አደጋ መከሰት የተሽከርካሪዎች አመታዊ የቴክኒክ ምርመራ ወቅቱን ጠብቆ ካልተደረገላቸው አንዱ ምክንያት ይሆናል ሲሉ በጅጋር የቴክኒክ ምርመራ ማዕከል የቴክኒክ ኃላፊ አቶ አስተዋይ ጀንበሩ ይናገራሉ። ተሽከርካሪዎቻችን ብቃታቸው ካልተረጋገጠ ነገ ላይ የሚያደርሱት አደጋ ከፍተኛ ነው የሚሆነው። ለምሳሌ ይህንን ስልህ ማሽን ላይ አሁን ከላይት ጀምሮ ወይ ደግሞ ከሄድ ላይት ከመብራቱ ጀምሮ መኪና ይፈተሻል። ላይቱ አጭር ረጅም ይሰራል ወይ? ሲቀጥል ሰስፔንሽኑ ይፈተሻል። የአረግራጊ ክፍሎች የምንላቸው ይፈተሻሉ በደንብ መኪናው ስፒድ ብሬከሮች ሲያጋጥሙት አለመገልበጡ፣ ሴፍሊ ማለፉ፣ እነሱ ነገሮች ይታያሉ። ሲቀጥል ብሬኩ ይታያል። ብሬኩ ኤፊሽንሲው እንዴት ነው? የኋላ እግር የፊት እግር ኤፊሽንሲው እንዴት ነው? ከዛ ባለፈ ደግሞ እጅ ፍሬን ይሰራል ወይ የሚለውን ነገር በደንብ እናያለን። ሳይድ ስሊፖች ላይ ሳይድ ስሊፕ ማለት የመኪናው አላይመንት ትክክል ነው ወይ ጎማ እግሮቹ ላይ ያለው ነገር መሪ ላይ ያለው ነገር በደንብ መታየትና መፈተሽ አለበት። እግረኞች በክረምት ወቅት ራሳቸውንም ሆነ የሌሎች ሰዎችን ሕይወት ከመንገድ ትራፊክ አደጋ ለመጠበቅ አስፓልት ሲያቋርጡ በተለያዩ ነገሮች መከለል፣ ስልክ እያናገሩ መሻገርና ከሌሎች ለአደጋ ከሚያጋልጡ ድርጊቶች አስፈላጊውን ጥንቃቄ ማድረግ እንደሚገባቸው ተገልጿል። ብዙውን ጊዜ ስታይ ሁላችንም በዚህ በዘፈቀድ ነው የምንሻገረው፣ በአገኘነው መንገድ በዚህ በዛ እያልን የምንሻገረው በአደባባይ ላይ እንትን እንላለን፣ የተዘጋ መንገድ እንዘላለን ምናምን ነገር። ያ ደግሞ አደጋን ይፈጥራል። አደጋው ደግሞ ያው ሁላችንም የምናውቀው አብዛኛው ሰው የተጎዳበት እናት አባቱን ልጅ እህት ወንድሙን ያጣበት ነው። አደጋ ከባድ ነው፣ የመኪና አደጋና ያ አደጋ እንዳይፈጠር ቀድሞ መጠንቀቅ፣ ሩጦ ከመሻገር ይልቅ ቀጣይ ምን መኪና አለ የሚለው ማየት ይጠበቅበታል። እግረኛ ማስተዋል ይጠበቅበታል። ገና አንዱ መኪና ቆመ ብሎ ሲሄድ ያኛው ሶስተኛ አራተኛ መኪና ያለው ሲወጣ አደጋ ሊፈጠር ይችላል። እነዚህን ነገሮች ግንዛቤ ውስጥ ማስገባት በተለይ እግረኛ ሲራመድ እግረኞች ጥንቃቄ ማድረግ ያለባቸው በተለይ በክረምት ወቅት አንደኛ ዝናብ ሲሆን ጃንጥላ ተከልሎ የሚሻገሩ አሉ። በጃንጥላ ተከልሎ ሲሻገሩ እይታቸውን ወደ ተሽከርካሪ በሚመጣበት አቅጣጫ ክፍት አድርጎ እየተጠነቀቁ ቢሻገሩ የተሻለ ነው። ዝናብ እንጠለላለን እያሉ በጃንጥላ ተከልሎ ሲሻገሩ መኪና ድንገት ሊመጣባቸው ይችላል፣ አደጋ ሊያደርስባቸው ይችላል።
ይሄንንም ጃኬት ሁሉ እይታን የሚከለክል ጃኬት ሁሉ ያደረጉም ሸገሯል። ለነገሩ ለብርድና ለዝናብ ሊከላከሉ ይችላሉ፣ ግን የትራፊክ አደጋ ደግሞ ራሳችንን ተቆጣጥረን አስተውለን መሻገር የሚገባን ቦታ ስለሆነ ይህንን ጥንቃቄ ቢያደርጉ የተሻለ ነው የሚለው። አሽከርካሪዎች የአሽከርካሪነትን ስነ ምግባር በመላበስ ከማሽከርከራቸው በፊት የተሽከርካሪዎቻቸውን ደህንነት በማረጋገጥ ለእግረኛ ቅድሚያ በመስጠት ካስከፊው የመንገድ ላይ ትራፊክ አደጋ የራሳቸውንም ሆነ የሌሎች ሕይወትን እንዳያጠፉ አስፈላጊውን ጥንቃቄ ማድረግ እንደሚገባቸው ያነጋገርናቸው ግለሰቦችና የልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ዲቪዥን የህዝብ ግንዛቤ ቲም ኃላፊ ምክትል ኢንስፔክተር ፍቃዱ ሰንበታ ይናገራሉ። አሽከርካሪዎች በዚህ በክረምት ወራት አደጋ በጣም እየበዛ ነው። በተለይ በክረምት ወራት አደጋዎች ይበዛሉ። ይሄ አደጋ ለመቀነስ የራሳቸውን አስተዋጽኦ ማድረግ አለባቸው። ቅድም እንደጠቀስኩት የመኪናቸውን ጎማ መፈተሽ አለባቸው፣ ዝናብ መጥረጊያ መፈተሽ አለባቸው፣ ስቶፕ መብራት ይበራል አይበራል የሚለውን ሁሉ ጊዜ መፈተሽ አለባቸው። ፍሬናቸውንም ቼክ ማድረግ አለባቸው። አንዳንድ ፍሬን አስቸጋሪ የሚሆኑ ተሽከርካሪዎች ሊኖሩ ይችላሉ። እነሱ ጧት ጧት ይህን ቼክ አድርጎ ቢያሽከረክሩ የተሻለ ነው። በተለይ ደግሞ በክረምት ወራት በዝናብ ወቅት ፍጥነታቸውን እየቀነሱ ቢያሽከረክሩ የተሻለና አደጋ ሊቀንሱ ይችላሉ። ይህንን መልእክት ተግባራዊ እንዲያደርጉ የሚል መልእክት አለኝ። አሽከርካሪ ለመሆን የተፈቀደለትን ትምህርት ወስዶ በአግባቡ ስርዓቱን ይዞና ተከትሎ መንጃ ፈቃዱን እጁ አስገብቶ በስነ ስርዓት ቢነዳ አደጋን ይቀንሳል የሚል ሀሳብ አለ። በዚህ በስፔር ፓርቱ ደግሞ አሁን አብዛኛው ጊዜ አሮጌ መኪኖች፣ በተለይ ትራንስፖርት ላይ የሚሰሩ መኪኖች አሮጌዎች ናቸው። ያው ስፔር ፓርቱ ውድ ነው በዚህ ሰዓት እና በተሻላቸው አቅም ከዚህ ከክረምቱ ጋር በተለይ በዚህ በዋይፐር ዝናብ መጥረጊያ መብራት ምናምን ያሉ ችግሮችን አስተካክለው ቢመጡ የተሻለ ማለት ወደ ስራ ቢገቡ የተሻለ ነገር ይኖራል ብዬ አስባለሁ። አሽከርካሪዎች እይታ ሊጋርዱ የሚችሉ ነገሮች ስቲከሮች አሉ፣ ፊት ለፊት ላይ፣ ጎን ላይ በቂ ስፖክ የሌላቸው መኪኖች አሉ። ስፖኪያቸው እንዲሞላ ግራ ቀኝ እንዲያዩ ዝናብ መጥረጊያዎች መስራት አለባቸው። ጉም ይሸፍናል። በጉም ሰዓት መብራት ሊኖር ይችላል። መኪናው እይታ እንዲኖር መብራት መጠቀም እንዳለበት ብዙ ነገር አሽከርካሪ የሚጎል ነገር አለ። አሽከርካሪ ይሄ ነገር እንዲያሟላል መመክረው እኔ ትራፊክ ተቆጣጣሪ ራሱ ሊቆጣጠር ይገባል ነው። አጋጣሚ ቴክኒክ ምርመራዎች መንገድ ላይ ሊያስቆሙ ይገባል። አሁን ክፍለ ሀገር ብዙ ጊዜ ክፍለ ሀገር አሽከርክሬ ያለሁኝ ክፍለ ሀገር መንገድ ላይ ድንገተኛ ምርማሪዎች አሉ፣ ቴክኒክ ምርማሪዎች። ከተማ ውስጥ ይሄ አናይም። ዝናብ መጥረጊያ ከኋላ ስቶፖች ደምቃሉ ወይ? ከርቀት ይታያሉ ወይ? መኪናው ፍሬንሲስ ስቶፑ ይደምቃሉ ወይ? የሚከተለው መኪና ርቀቱ ይጠብቃል ወይ? ይህ ነገሮች ቴክኒክ ላይ ቢታይ መልካም ብዬ ገምታለሁኝ። ጎማ ንጹህ መሆን አለበት። መኪና ተመርምሮ ንጹህ መሆን አለበት። ፍሬን ለመያዝም ሆነ ለአደጋ ለመከላከል በአጠቃላይ ወቅቱን የጠበቀ ምርመራ ቢያደርጉ መኪኖቹ የተሻለ ነው የሚሆነው። ስለዚህ ፍሬንም ይኖረዋል፣ ጎማውም የተሻለ ከሆነ የተሻለ ነገር ያደርጋል። ለምን ነው ከችግሩ አንጻር አሁን የምናያቸው የሚጠብቅ የለም፣ ዝም ብሎ የሚያልፈው ሰው ያንን ለማደል ፍሬን ጥሩ ከሆነ አመታዊ ምርመራ በወቅቱ ከተደረገለት ባይሆን አደጋ ትቀንሳለህ ብዬ እገምታለሁ። የመንገድ ላይ ትራፊክ አደጋን ለመከላከል ለህብረተሰቡ በቂ ግንዛቤ በመፍጠር የመንገዶችን ደህንነት በመጠበቅ ሁሉም ባለድርሻ አካላት በቅንጅት በመስራት ኃላፊነትን መወጣት እንደሚገባ ተገልጿል። የሚመለከተው አካልማ ትምህርት ነው መስጠት ያለበት። በአጠቃላይ ትምህርት እየሰጠ ህዝቡ አሁን ለአንዳንድ ነገሮች አሉ እነዛንን ግንዛቤ ማስጨበጫ እየሰጠ ለምሳሌ እንደዚህ አካባቢዎች ግንዛቤ እያሰጠ ሜጋፎን የሆነ በአንዳንድ ነገሮችም ግንዛቤ እያሰጠህ እያስተማርክ ብትሄድ የተሻለ ይሆናል። ትምህርት ይስጡት። ጉዳቱ ይሄ ነው፣ ጥቅሙ ይሄ ነው እንጂ አንዳንዴ ባነር ብቻ እያተሙ መበተኑ መፍትሄ ያመጣል ብዬ አልገምትም። ማህበረሰቡን አሽከርካሪ ሰብስብና የሚመለከተው አካል ያስተምር፣ ትምህርት ይስጥ። ምንም ዋጋ የሚከፍለው ነገር የለም። ዜጋን ከማጣት በላይ የሚከፈል ዋጋ የለም። ዜጋችን መኪና አደጋ አንጣው። አንድ ሰው ሲሞት የኔ ልጅ ሞተ፣ የኔ እናት፣ የኔ አባት፣ የኔ ወንድ ሞተ የሚለው ማሰብ ያለብን ሁላችንም ዘር ለይቶ ሃይማኖት ለይቶ ሳይሆን የሰው ልጅ ሲሞት የኔ ቤተሰብ ሞተ የሚለውን ነገር አእምሯቸው ውስጥ ሊኖር ይገባል። የዚህ ነገር የመጀመሪያ ተዋናኝ ደግሞ የሚመለከተው አካል ይህ አካል ነው፣ የመንግስት አካል ነው፣ ቀጣይ አሽከርካሪው ነው። በጋራ እየሰራን ማህበረሰባችን እንጠብቀው። ትራፊክ ማኔጅመንትም የራሱን አስተዋጽኦ መውጣት መወጣት አለበት። ከምልክት አኳያ አደጋ ከሚፈጸምበት አኳያ በተለይ የአደጋ ቦታ መጥፎ ቦታዎችን በመብራት እየገለጸ ነው ያለው። ይሄ ቢጠናከር አንዳንድ አዳዲስ ምልክቶችም እየተተከሉ ነው ያሉት አደጋ የሚበዛበት ቦታዎች ላይ፣ እነዚህ ጥሩ ናቸው። ይሄ በተጠናክሮ ቢሄድ መንገዶች ደግሞ መንገዶች በክረምት መንገዶች ይቆፋፈራሉ። እነዚህ የሚቆፋፈሩ መንገዶች የሚመለከታቸው መንገድ ባለስልጣን ለብቻ አሉ ይህንን የሚሰሩ እነሱም ይህንን እየተከታተሉ የተቦረቦረ ቦታ ላይ የመሸፈንና የመስራት ስራ ቢሰሩ አንደኛ ለአደጋም
የቀን የሚቀን ለመቀነስ አስተዋጽኦ አለው። ሁለተኛ ለፍሰትም አስተዋጽኦ አለው። በክረምት ወራት የተቆፋፈሩ ቦታዎች ውሃን ያቆራሉ። ተሽከርካሪ ደግሞ ውሃ ያቆረበት ቦታ ላይ ቢሄድበት ለአደጋ ሊጋለጥ ይችላል። ከዛ ዞር ላለው ብሎ ደግሞ እሱም ተከራካሪ አልፍ ይሄዳል ብሎ አቅጣጫ እየቀየረ ሲሄድ ፍሰቱ እየበዛ ይሄዳል። ይሄ በጣም ከፍተኛ ችግር ስላለ ይሄ የሚመለከታቸው ክፍሎች በተለይ መንገድ ባለስልጣን ይሄንን ስራ በተሻለ ሁኔታ ቢያቀላጥ በዚህ በክረምት ወር የተሻለ ይሆናል። አደጋንም ለመቀነስ ከፍተኛ አስተዋጽኦ አለው። እኔ አደጋውን ለመቀነስ አሁንም ተባብሮ መስራቱ በጣም የተሻለ ነው ብዬ ነው የማምነው። ማለት እንደ ሚኒስቴር መስሪያ ቤት ትራንስፖርት ሚኒስቴር በዚህ ብዙ ይተጋል ብዬ ነው የማስበው። ይህንን ሲያደርግ ደግሞ በሁሉም ዘርፍ ነው ስራዎቹ የሚሰራው። ያ ማለት የተሽከርካሪ ብቃት ማረጋገጫ ተቋማት፣ የአሽከርካሪ ቅድም ያልኩ የአሽከርካሪ ማሰልጠኛ ተቋማት፣ ሲቀጥል የመንገድ ስርዓት፣ ሲቀጥል እግረኛው፣ እነዚህ ሁሉ ላይ ተባብሮ እስካልተሰራ ድረስ አደጋ ይቀንሳል ብዬ አላምን። ሁሉም ተመጋጋቢ ነው። መስታወቶችን በማጽዳት ጎማዎች በቂ ጥርስ እንዳላቸው ወይንም ሊሾ አለመሆናቸውን በመፈተሽ የዝናብ መጥረጊያ በትክክል መስራቱን፣ ውሃ በቋት መኖሩን እና ጎሚኒዎችን በትክክል በማጽዳት በክረምት ወቅት የሚከሰተውን የትራፊክ አደጋ እንከላከል እያልን በቀጣዩ መልእክት ተሰናበት ናችሁ። ሰላም። በዚህ በክረምት ወራት ሁላችንም አሽከርካሪ፣ መንገድ ተጠቃሚ በሙሉ አደጋ ይደርስብናል። የትራፊክ አደጋ መንገድ ላይ የለም ብለን ግንዛቤ ሳይሆን አደጋ ይደርስብኛል የሚል ግንዛቤ ይዘን ራሳችንን ጠብቀን መጓዝ ማሽከርከር ያስፈልጋል። ለምን እየተዘናጋን ብዙ ጊዜ ለአደጋ እንጋለጣለን። አሽከርካሪም እየተዘናጋ በቸልተኝነት አደጋ ያደርሳል። እኛም እየተዘናጋን መንገድ አጠቃቀማችን ብልሹ እያደረግን እየተዘናጋ ለአደጋ እንጋለጣለን። ይሄ ከኛ የሚጠበቅ ነው። ይሄን ደግሞ ማድረግ ስልጡንነት ነው እንጂ ኋላ ቀርነት አይደለም። ራስን መጠበቅ ስልጡንነት ነው። ስለዚህ አንዳንድ ጊዜ ከክፍለ ሀገሩ የክፍለ ሀገር መንገድ ተጠቃሚ የተሻለ ነው የሚል ግምት ሁሉ እየያዝን ነው። አዲስ አበባ ላይ በጣም የብልሹ መንገድ አጠቃቀም አለ። ይህንን እናስተካክል። ከደረሰብን በኋላ በጣም መጸጸትና ብዙ ነገር ከማለት መጀመሪያ የራሳችንን ጥንቃቄ እናደርግና አንዳንድ ጊዜ ብዙ አባባሎች አሉ፣ የትራፊክ አደጋ ደረሰብንና እግዚአብሔር ፈረደበት እንላለን። ግን የእኛ ጥንቃቄስ አይደለም? አንደኛ የኛ የጥንቃቄ ጉለት ኖሮን በፈጣሪ ምናማኛለን። ፈጣሪ አይደለም እኛም ራሳችን ስንጠብቅ ነው ፈጣሪ የሚጨመረውና ይህንን ጥንቃቄ ቢያደርጉ የሚል መልእክት ነው ያለኝ። Second, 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 second